በኋላ አሁን የመጨረሻው የብፁዕነታችን አንና ቡራኪ ይሆና ወደ ብፁዕነታችን አድነኖ ሲጸልይ ሰማይ ተከፈተ። መንፈስ ቅዱስ በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድ ልጅ አንተን ባንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ከኦሪትና ከነቢያት አንድስ ቃል ከምትወድቅ የሰማይና የምድር ማለፍ ቀላል አለ ጌታ። Hallelujah, hallelujah.
Yeah.
Ah!
Oh,
Ah,
Thank you.
Oh.
ኢየሱስ ክርስቶስ ይህ ነው አለ ሰማይ ወምድር ያለ ወቃል የሰያ አንድ ጊዜ ጊዜ ላበ